ሚሊዮን ብር ጀምሮ በአዲስ ፒያሳ የቤት ባለቤት መሆን ይፈልጋሉ ቴምር ሪል ፒያሳ ሊሴ ገብረ ማርያም ጀርባ ከባለ አንድ እስከ ባለ ሶስት ዘመናዊ መኖሪያ ቤቶችን በአራት መቶ ሰማኒያ ሺህ ብር ቅድመ ክፍያ ከ46 ካሬ ጀምሮ በተለያዩ የካሬ አማራጮች በኢትዮጵያ ብር ብቻ የቤት ባለቤት ይሆኑ 30% እና ከዛ በላይ ለሚከፍሉ እስከ 25% ልዩ ቅናሽ አዘጋጅ ተነልቷል እንዲሁም የንግድ ሱቆች አድዋ 00 ለፊት ከ3.9 ሚሊዮን ሙሉ ክፍያ ጀምሮ ያገኛሉ ቴምር ሪል ስቴት እንደምናምሽታችሁ አክብሮታዊ ሰላምታችን በያላችሁበት ያለም ዳርቻ ያደረሳችሁ የአንድ ሀፍታ ቤተሰቦች ከአንዳፍታ ለአሁን የተደመጡና የተመራርጡ ትኩረት የሚሸወቅተው የመረጃዎችን አጠናቅረናል ዋና ዋናዎቹን አስቀድም ከሰሞኑ ዘመነ ካሴን አስመልክቶ በርካታ መረጃዎች ሲሰራጩ ነበር ዘመነ ለጥቂት አመለጠ ዘመነ ሸሸ የሚሉ ወሬዎችም ሲሰሙ ነበር በጉዳው ላይ የዘመነ ካሴ ምክትል አቶ አስረስ ማረ ዳምጤ ምላሽን ሰጥቷል ምሬ ወዳጆ በበኩሉ ከጎጃም ፋኖ በተቃረነ መልኩ አንደራደርም ሲል ተደምጧል ጀነራል ዘውዱ ደግሞ ለህዝቡ ጥቆማ ፈጣን ምላሽ ሰተን የፋኖን ተልእኮ አከሸፍ ነው ሲሉ ኮሎኔሉ በበኩላቸው ፋኖ ህዝቡን እንደ መሸሸጊያ እየተጠቀመው ነው ብለዋል የክልሉን ሁ ሁኔታ እንቃኛለን እውቁ ባለ አቶ ወርቁ አይተነው ተከስተዋል አቶ ወርቁ አይተነውን አስመልክተው በዛሬ ሁለት አንድ አዲስ መረጃ ተሰምቷል ጉዳዩን የጠነቀራችን አካል አድርገነዋል በአማራ ክልል ተጠልሎ በሚገኙ ሱዳናውያን ስደተኞች ላይ የመንግስት ኃይሎች የመብት ጥሰት ፈጽመዋል ላለ ሂማን ራይስ ዎች መንግስት በበኩሉ ጉዳዩን ነጭ ውሸት ሲለ አስተባብሎታል በአማራ ክልል ሰሜን ምዕራብ አካባቢ ከቅርብ ጊዜ መንግስት በመንግስትና በፋኖ ታጣቂዎች መካከል በመካሄድ ለው ባለው ውጊያ በሱዳን አቅራቢያ በሚገኙ መጠለያ ። ሰራተኞች እና በአካባቢው በሚገኙ ሱዳናያን ስደተኞች ለከፋ አደጋ ተዳርጓል የሚል መረጃ ሲሰራጭ ነበር ሁማን ራይትስ ዎች ታዲያ በዛሬ ዕለት የመንግስት ኃይሎች የመብት ጥሰት በሱዳናውያን ስደተኞች ላይ እየፈጸሙ ነው ሲሉ እንጀላውን አቅርበዋል ዝርዝሩን አዘጋጅተናል የኢትዮጵያ ብር የመግዛት አቅም ከሳራ በታች የወደቀ ደረጃ ላይ ደረሰ ከዶላር አንጻር ብር እንዲዳከም በብድር ቅድመ ሁኔታ ያስፈጸመው የዓለም ባንክ የኢትዮጵያ ብር ዝቅተኛ የመግዛት አቅም ካላቸው ከሳራ በታች አገራት ገንዘብ መካከል ተካቷል ሲል በዛሬ ሁለት ይፋ አድርጓል እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ ወደ ዝርዝሩ እናምራ በአማራ ክልል ተጠልለው በሚገኙ ሱዳናያን ስደተኞች ላይ የመንግስት ኃይሎች የመብት ጥሰት ፈጽሟላለ ለ ሂማን ራይስ መንግስት በበኩሉ ነጭ ውሸት ሲል ጉዳውን አስተባብሎታል በአማራ ክልል ሰሜን ምዕራብ አካባቢ ከቅርብ ጊዜያት ወዲህ በመንግስትና በፋኑ ኃይሎች መካከል በመካሄድ ላው ባለ ውጊያ በሱዳን ድንበር አቅራቢያ በሚገኙ መጠለያ ካምፖች ና በአካባቢው በሚገኙ ሱዳናውያን ስደተኞችን ለከፋ ስጋትና አደጋ ዳርጓቸዋል ሲል ሂማን ራይስ ዎች አስታውቋል በአካባቢው የሚገኙ ሱዳናውያን ስደተኞች ለአንድ ዓመት በዘለቀ ግጭት ሳቢያ ማንነታቸው ባልታወቁ ታጣቂዎችና ሚሊሻዎች ሰብአዊ መብት ጥሰት ሲፈጸምባቸው ነበር ሲል የገለጸው ሂዩማን ራይትስ ዎች ከቅርብ ጊዜ አቶ ደግሞ የመንግስት የጻጣታ ኃይሎች ሰብአዊ መብት ጥሰት በስደተኞቹ ላይ እየፈጸሙ ነው ሲል ኮንኗል መንግስት ለስደተኞቹ የሚሰጠውን ከለላ አጠናክሮ መቀጠል ይገባዋል ሲልም ተቋሙ ዛሬ ባወጣው ሪፖርቱ አሳስቧል የመንግስት ተቋም የሆነው የስደተኞችና ከስደት ተመላሾች አገልግሎት በጉዳው ዙሪያ ለሂዩማን ራይትስ ዎች በሰጠው ምላሽ በሱዳን ስደተኞች ላይ በአካባቢው ሚሊሻዎችና መደበኛ ባልሆኑ ቡድኖች በደል ግድያ ዘረፋ ወዘተ ተፈጽሞባቸዋል መባሉ መሰረተ ቢስና ስህተት ነው ብለዋል የስደተኞቹና ከስደት ተመላሽ አገልግሎት አክሉም የኢትዮጵያ መንግስት በስደተኞች ላይ ምንም አይነት የሰብዊ በደል በሚፈጽሙ አካላት ላይ መንግስት ትዕግስት የለውም የሚል ምላሽን በሱዳን መንግስት ሰራዊትና በፍጥኖ ደራሽ ኃይሉ መካከል የእርስ በርስ ጦርነት ከተነሳባት ሚያዝያው 2015 ጀምሮ በርካታ ሱዳናውያንና በሱዳን ይኖሩ የነበሩ የሌሎች አገራት ዜጎች ወደ ኢትዮጵያ በመሻሽ ተጠልለው እንደሚገኙ ተቋሙ በመግለጫው አስታውቋል ብዙዎቹ ስደተኞች መጀመሪያ ላይ በአማራ ክልል ወደሚገኙ ሁለት የስደተኞች ካምፖች መጠለላቸውን የጠቋሞ ማን ራይትስ ዎች በአካባቢው የሚንቀሳቀሱ ታጣቂዎችና ሚሊሻዎች በስደተኞቹ ላይ የጉልበት ስራ ከማሰራት ጀምሮ ግድያ ድብደባ ዝርፊያ እገታ ፈጽመውባቸዋል ሲል ተደምጧል በኢትዮጵያ ተጠልሎ የሚገኙ የሱዳን ስደተኞች ከአንድ አመት በላይ በተለያዩ ታጣቂዎች ጥቃት ሲደርስባቸው ቆይተዋል ሲሉ የተቋሙ የአፍሪካ ምክትል ዳይሬክተር ለተሽያር ባደር ገልጸዋል እዚህ ስደተኞች ቤታቸውን ጥለው እንዲሰደዱ ያደረጋቸው አስከፊ ጥቃት ስለደረሰባቸው በመሆኑ ተጨማሪ ስቃይ ሳይሆን በአፋጣኝ ከለላ ያስፈልጋቸዋል ሲሉም አሳስበል በአማራ ክልል በሚገኙ ሶስት መጠለያ ካምፖች የሚገኙ ሀያ ስደተኞችን በስልክ ቃለመጠይቅ በማድረግ ሱዳናያውያን የረድ ድርጅት ሰራተኞችን ና አክቲቪስቶችን በማነጋገር እንዲሁም የመጠለያ ካምፖችን እንቅስቃሴ የሚያሳይ የሳተላይት ምስሎችን እንዲሁም በኦንላይን የተለቀቁ ቪዲዎችን በመጠቀም ለመተንተን መሞከሩንም ማን ራይስ ዎች አስታውቋል የመጀመሪያ ግኝቱንም ለመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽንና ለኢትዮጵያ መንግስት ስደተኞችና ከስደት ተመላሽ አገልግሎት መላኩንም ጠቁሟል ከተቋሙ ምላሽ ያገኘ ሲሆን ተቋሙ ጉዳውንም አስተባብሎታል ከሰሞኑ ዘመነ ካሴን አስመልክቶ በርካታ መረጃዎች ሲሰራጩ ነበር ዘመነ ለጥቂት አመለጠ ዘመነ ሸሸ የሚሉ ወሬዎችም ተሰምቷል። በጉዳው ላይ የዘመነ ካሴ ምክትል አቶ አስረስማረ ዳምጤ ምላሽን ሰጥቷል መሪ ወዳጆ በበኩሉ ከጎጃ ፋኖ በተቃረረ መልኩ አንደራደርም ብሏል። ጀኔራል ዘውዱ ደግሞ ለህዝቡ ጥቆማ ፈጣን ምላሽ ሰጥተን የፋኖን ተልኮ አከሸፍኑ ሲሉ ኮሎኔሉ በአንጻሩ ፋኖ ህዝቡን እንደመሸሸጊያ እየተጠቀመው ነው ብሏል። 5 ኛ ወራቱን የተሻገረው የአማራ ክልል ውጊያ ባለፉት ሳምንታት ተጠናክሮ ቀጥሏል በዚህ ሳምንት ደግሞ በክልሉ በርካታ የአየርና የድሮን ጥቃቶች ተፈጽመዋል የሚሉ ክሶች በተለይም ከፋኖ ደጋፊዎች በኩል በስፋ እየተሰማ ነው የሚገኘው ሰሞኑ በስፋ ከተሰራጩ መረጃዎች መካከል አቶ ዘመነ ካሴን አስመልክቶ የተሰራጨው መረጃ ይገኝበታል ዘመነ ካሴ ለጥቂት ሸሸ ለጥቂት አመለጥ የሚሉ መረጃዎችም ይገኙበታል ጉዳው ላይ በትናንትናው ለት ምላሽን የሰጠው አስረስማ ረዳምተ ጉዳው ውሸት መሆኑን ተናግሮ የፋ የዋኖ አመራሮችን ማዕከል ያደረገ ዘመቻ እየተደረገብን ነው ሲል ተናግሯል ከዚህ በተጨማሪም እከሌን ገደልን አቆሰልን የሚሉት ብቅ ለማስባል ነው የሚል ማስተባቢያ ንሰት ይህ በእንዲህ እንዳለ በዚህ ሳምንት ከተሰራጩ መረጃዎች መካከል ሌላው መነጋገሪያ የነበረው ምሬ ወዳጆ ከመንግስት ጋር ለመደራደር ተስማማ የሚለው ይገኝበታል በምሬ ወዳጁ የሚመራው የአማራ ፋኖ ቦሎ በእኛ በኩል የወጣው የድርድር መግለጫ ሆን ተብሎ አጀንዳ ለመስጠት በመንግስት የተፈበረከ ነው ሲል አጣጥሎታል የድሏ ዜማናይ እንገኛለን ስለዚህም አንደራደርም ሲል ተደምጧል ምሬ ወዳጆ የሚመራው የአማራ ፋኖ ቦሎ ከጎጃም ፋኖ በተቃረነ መልኩ አንደራደርም ማለቱን ተከትሎ የምሬ አቋም በፋኗ መራሮችና ደረጃጀቶች መካከል ያለው ልዩነት አሁንም አለመጥራቱን አመላካሽ ተደር ደግሞ በበርካቶች ዘንድ ተወስዷል ይህ እንዳለ የኢትዮጵያ አገር መከላከያ ሰራዊት በበኩሉ በክልሉ ስለቀጠለ ውጊያ መረጃዎችን እያሰራጨ ነው በዛሬ ሁለት የሰሜን ምስራቅ እዝ ኮር አዛዥ ብርጋዴል ጀነራል ዶዱ አርጌ አንድ አስተየትን ሰጥተዋል ብርጋዴል ጀነራሉ በኮምቦልቻ በነበራቸው አንድ ውይይት ላይ ከማህበረሰቡ ጋር ያለውን የመረጃ ትስስር በማጠናቀር ና ከህዝቡ ለሚሰጡ ጥቅሞች ፈጣን ምላሽ በመስጠት የፋኑን ተልእኮ አከሸፍኑ ብለዋል የህዝቡን የሰላም ጦት በአጭር ጊዜ መቀልበስ ችለናል ሲሉም ተደምጠዋል ጀነራሉ ይህም ቢሉም በክልሉ ግን አሁንም የሰላም እጦቱ ተባብሶ እንደቀጠለ ነው ኮሩ ምክትል አዛዥ ኮሎኔል ቶላ በቀለ በበኩላቸው የሰራዊቱን የውጊያ ጥበብ መቋቋሚያ ቃተው ፋኖ አሁን ላይ ማህበረሰቡን እንደ በመጠቀም የሰራዊቱን ስም የማጠልሸት ፕሮፓጋንዳ በመንዛት በውጊያ ያላሳካውን ድል በቡድኑ በተቋቋሙ ቅጥረኛ ሚዲያዎች ዘመቻ ለማድረግ በተደጋጋሚ እየሞከረ በመሆኑ በተሰቡ ከዚህ ድርጊት ራሱን ይጠብቅ ሲሉ ተደምጠዋል የኢትዮጵያ ብር የመግዛት አቅም ከሳራ በታች የወደቀ ደረጃ ላይ ደረሰ ከዶላር አንጻር ብር እንዲዳከም በብድር ቅድመ ሁኔታ ያስፈጸመው የዓለም ባንክ የኢትዮጵያ ብር ዝቅተኛ የመግዛት አቅም ካላቸው ከሳራ በታች ሀገራት ገንዘብ መካከል አካተቸዋለሁ ብለዋል ባንኩ የኢትዮጵያ ብር የመግዛት አቅም ታሪክ በከፍተኛ ደረጃ መውደቁን ያስታወቀው ለመንግስት ብድር ለመፍቀድ ብርን ማዳከም እንደ ቀድሞ ሁኔታ ካስቀመጠ በኋላ መሆኑ ግን ግርምት ያጭራል። ባንኩ በውጣው ሪፖርት የኢትዮጵያ ብር የመግዛት አቅም በከፍተኛ ደረጃ ጊዜ ወደቀው ከራሱ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ቀድሞ ሁኔታ መፈጸም በኋላ መሆኑን አረጋግጧል ኢትዮጵያ መንግስት የገጠመውን ከፍተኛ ውጭ ምንዝ ዛሬ እጥረት ለመቅረፍ የሁለቱን የገንዘብ ድርጅቶች ቀድሞ ሁኔታ ተቀብሎ ብርን ማዳከሙ አይዘነጋ መንግስት 20 ቢሊዮን ዶላር በብድርና በድጋፍ ለማግኘት የኢትዮጵያ ብር ከዶላር አንጻር ከፍተኛ ደረጃ አዳክሟል ውሳኔው የኢትዮጵያን ኢኮኖሚ ገና ከጅምሩ በከፍተኛ ሁኔታ እየተፈታተ ሲሆን በጊዜ ሂደት የህዝቡን የኢኮኖሚ አቅም በከፍተኛ ደረጃ እንደሚያንኮታኩተውም ኢኮኖሚስቶች ስጋታቸውን እየገለጹ ነው ባለፉት ሁለት ወራት ውስጥ ብቻ በዝቅተኛ የኖር ደረጃ ላይ ካለው ማህበረሰብ ተጨማሪ መካከለኛ ደረጃ ላይ የሚቀመጠው ማህበረሰብ ክፍልም አቅምን እየተፈታተኑ ይገኛል ኢትዮጵያን ብር ጨምሮ የናይጄሪያ ኒያራ ና የደቡብ ሱዳን ፓውንድ የመግዛት አቅማቸው ዝቅተኛ ከሆኑ ከሳራ በታች ካሉ አገራት ገንዘቦች መካከል የ የአለም ባንክ አፍሪካ ፐልዝ ሪፖርት እንደሚያሳየው ከናሶ 2016 ጀምሮ የኢትዮጵያ ብር የናይጄሪያ ናይራ የደቡብ ሱዳን ፓውንድ በቀጠናው ዝቅተኛ የመግዛት አቅም ካላቸው አገራት ገንዘብ መካከል ተጠቅሷል አንጻሩ ሆልዲንግ ያሉ ገንዘቦች በ21 በመቶ መሻሻል የታየባቸው መሆኑን የተገለጸ ሲሆን እንጂ በርካታ የአፍሪካ ኢኮኖሚዎች እያጋጠሟቸው ያለው የውጭ ምንዛሬ ተግዳሮቶች ቀጥሏል ተብሏል ናይጄሪያ ና ሌሎች በቀጠና የሚገኙ አገሮች በከፍተኛ የውጭ ምንዛሬ እጥረት ና የምንዛሬ ዋጋ ጫና እያጋጠማቸው ነው ሲልም የአለም ባንክ በሪፖርቱ ገልጿል በመጨረሻም አጭር መረጃ እውቁ ባለ ሀብት አቶ ወርቁ አይተነውን አስመልክቶ በዛሬ ሁለት አዲስ መረጃ ተሰራጅቷል የአማራ ክልል ጦርነት መቀስቀሱን ተከትሎ ከፋኖ ጋር ባላቸው ግንኙነት ከአገር ወጥተው መኖሪያቸውን ዱባይ ያደረጉት አቶ ወርቁ አይተነው በዛሬ ሁለት እሳቸውን አስመልክቶ አንድ መረጃ ወጥቷል መረጃው ወርቁ አይተነው መኖሪያቸውን ከዱባይ ወደ አውሮፓ እንዳደረጉ ነው እውቁ ባለ ሀብት አቶ ወርቁ የአማራ ክልል ጦርነት መቀስቀሱን ተከትሎ መኖሪያቸውን በዱባይ አደርጎ መቆየታቸው ይታወቃል ከሰሞኑ በወጣ አንድ ዘገባ ግን አቶ ወርቁ መኖሪያቸውን ከዱባይ ወደ ወደ አውሮፓ እንዳዛወሩ ተነግ ካለፈው አመት አንስቶ መኖሪያቸውን ዱባይ አደርገው የነበረ ቢሆንም ካለፈው ወር ወዲህ ግን ወደ ጀርመን አምርተው ኑሯቸውን በዚህ ያደርገዋል አቶ ወርቁ መኖሪያቸውን ወደ ጀርመን ያደረጉት በደህንነት ስጋት የተነሳ እንደሆነም ነው የመረጃ ምንጮቹ የጠቆሙት የተወደዳችሁ የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር አብራችሁን ስለዘለቃችሁ እናመሰግናለን መልካም ምሽት